አቶ በረከት ስምኦንና አቶ ታደሰ ካሳ በቁጥጥር ስር መዋላቸውን ተከትሎ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን መግለጫ ሰጥቷል። ኮሚሽነሩ አቶ ዝጋለ ገበየሁ በአቶ በረከት ስምኦንና አቶ ታደሰ ካሳ የሙስና ምዝበራ ዙሪያ ነው መግለጫውን የሰጡት። አቶ በረከትና አቶ ታደሰ ካሳም ጥረት ኮርፖሬትን በኃላፊነት በመሩበት ወቅት የፋይናንስ ሕግ በጣሱ ግዢዎች የከሰሩ ተቋማትን በመግዛት ለኪሳራ መዳረጋቸውን በኦዲት ግኝቱ በምርመራ እንደተገኘ ኮሚሽነሩ አስታውሰዋል። እናም ሁለቱ ግለሰቦች በቁጥጥር ስር ውለው ቃላቸውን ማግኘት በማስፈለጉ መያዛቸውን አቶ ዝጋለ ገበየሁ ተናግረዋል። መግለጫውን የተከታተለችው ባልደረባችን ራሄል ፍሬው ከባህር ዳር ተጨማሪ መረጃዎችን ልሰጠን በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? እስኪ ኮሚሽነሩ ያነሷቸው ዋና ዋና ጉዳዮች በተለይ ሁለቱ ከሌብነትና ሙስና ጋር ተጠርጥረው መያዛቸውን ተከትሎ የተሰጠው መግለጫ አበይት ጉዳዮች ምንድን ናቸው? መልካም፣ እንግዲህ አመሰግናለሁ ሰለሞን። በክልሉ ጸረ ሙስና ኮሚሽን በተሰጠው መግለጫ እንደተገለጸው ቀደም ብሎ የጠቀስከው የጥረት ኮርፖሬሽን በዋነኝነት በቦርድ አመራርነትና በአመራርነት ይመሩ የነበሩ ሁለቱ ግለሰቦችን መያዝን ተከትሎ ምንድን ነበሩ ዋና ጉዳዮቹ የሚለውን ነው በዝርዝር መግለጫ የሰጠው። በተለይ ጥረት ኮርፖሬት ሲነሳበት የነበረው የኪሳራ ጉዳይ ምንድን ነው የሚለውን ጠለቅ አድርጎ በፋይናንስ ግኝቱ ምርመራ ወቅት ተገኝቷል ነው ያሉት። እንግዲህ አቶ ዝጋለ የክልሉ የጸረ ሙስና ኮሚሽን ኮሚሽነር ማለት ነው። እንግዲህ በዋናነት ሶስት ነጥቦች ናቸው በፋይናንስ ግኝቱ የተገኙት። የመጀመሪያው የፋይናንስ ግኝትን ያልተከተለ ብድር መፈጸሙ በጉልህ ለድርጅቱን ለኪሳራ ዳርጎታል። በተለይ ድርጅቱ የበርካታ ድርጅቶች ባለቤት ወይም ደግሞ ጥላ ሆኖ የሚያገለግል ነው። ጥረት ኮርፖሬት በስሩ በርካታ ድርጅቶች ያሉ ነው። ይህንን ሕግ ያልተከተለ ብድር በመፈጸም በርካታ ገንዘቦች ባክነዋል። ከዚህም ባሻገር የከሰሩ ተቋማትን መግዛት ለድርጅቱ ኪሳራ በአብነት የተጠቀሰ ጉዳይ ሆኖ ነው በመግለጫው የተነሳው። በተለይ ደግሞ በ35 ሚሊዮን በላይ በሆነ ገንዘብ የተገዙ ድርጅቶች አሉ። ምንም ስራ ላይ የሌሉ ተብለው የተጠቀሱ ድርጅቶች መካከል የባህር ዳር ሞተርስ ኮርፖሬሽን በአፓልም ኃላፊነቱ የተወሰነ ኩባንያ እንዲሁም ደግሞ ኢስታንቡል ጋዝ ኃላፊነቱ የተወሰነ ኩባንያ እና በየዳ ሰስተኔብል ኬሚካልስ የተባሉ ድርጅቶች እያንዳንዳቸው በከፍተኛ ገንዘብ በሚሊዮን የሚቆጠር ገንዘብ የተገዙ ሆኖ ነገር ግን ምንም አይነት እንቅስቃሴ ውስጥ ያልሆኑና መኖር አለመኖራቸውም የማይታወቁ በርካታ ድርጅቶችን ግዥ ተፈጽሟል። ይህ ደግሞ የሻጮቹ ገንዘባቸውን ይዘው የሄዱ በመሆኑ ሻጮቹን ለመጥቀም የተደረገ የፋይናንስ ምዝበራ ተደርጎ ነው የቀረበው። ሌላው ስልጣንን በመጠቀም የህግ ጥሰቶች ነው። በእነዚህ ተቋማት በሚያስተዳድራቸው ተቋማት ውስጥ ስልጣንን በመጠቀም የህግ ጥሰቶች በርካታ የህግ ጥሰቶች እንደተከሰቱ ነው የፋይናንስ ግኝቱ የሚያስረዳው። ይህንን የፋይናንስ ግኝቱን በተመለከተና ሌሎች ምርመራዎችን በማድረግ እንግዲህ የክልሉ የጸረ ሙስና ኮሚሽን ምርመራዎችን አጠናክሮ ለፍርድ ቤት ምቹ መሆኑን ባረጋገጠበት ሰዓት እነዚህን ግለሰቦች የግድ አስፈላጊ ሆኖ መያዛቸው ነው የተነገረው። አቶ በረከት ስምኦንና አቶ ታደሰ ካሳ በቁጥጥር ስር የዋሉባቸው ዋና አብይ ተብለው የተጠቀሱ ምክንያቶች እነዚህ ናቸው። ከዚህም ባሻገር የእነሱ ቃልም የሚጠበቅ በመሆኑ ነው ተብሏል። ምክንያቱም በእነዚህ ጉዳዮች ላይ ሀሳብ ለመስጠት በአካል ማግኘት አስፈላጊ ነው። ሌሎችም የሚጠበቁ ሂደቶች ስላሉ እነዛን ሂደቶች ለመጠበቅ በቁጥጥር ስር ማድረግ አስፈላጊ በመሆኑ ነው ተብሏል። በአዲስ አበባ ፖሊስ ኮሚሽንና በህብረተሰቡ ትብብር ተይዘው በአሁኑ ሰዓት በአማራ ክልል እንደሚገኙ ነው የተገለጸው። በአማራ ክልል ፍርድ ቤቶችም ጉዳያቸው እንደሚታይ ተገልጿል። ምክንያቱም የጥረት ኮርፖሬት በአማራ ክልል ስር ያለ ድርጅት በክልሉ የሚተዳደር የልማት የመንግስት የልማት ድርጅት ነው። ስለሆነም ተጠሪነቱን በክልሉ ስለሆነ በክልሉ ፍርድ ቤቶች ጉዳያቸው ይታያል ተብሏል። ከነዚህ ድርጅቶች በተጨማሪ ዳሽን ቢራ አክሲዮን ማህበር ያልተጠናቀቀ ጉዳይ ስላለው የዚህ ጉዳይ በመጨረሻም በፌዴራል ፍርድ ቤት የሚታይ ቢሆንም አሁንም የሚቀጥሉ የፋይናንስ ግኝቶችና ሌሎች ምርመራዎች እንደሚቀጥሉ ነው የተገለጸው። ከዚህ በተያያዘ እንግዲህ ጋዜጠኞችን ጥያቄዎችን አንስተው ነበር። በተለይ በሁለቱ ግለሰቦች በዋናነት ግንባር ላይ ይገኙ እንጂ በተቋማትን በመምራት ረገድና የቦርድ አመራር በመሆን ረገድ ፊርማቸውን ያሳረፉ ለፋይናንስ ምዝበራው አስተዋጽኦ ያደረጉ ሰዎችም አሉ ግለሰቦችም አሉ እና እነሱን የተመለከቱ ጥያቄዎች ተነስተዋል። እንግዲህ አቶ ዝጋለ እንዳሉት በቀጣይ በርካታ ስራዎች ይቀራሉ። ይህ እንግዲህ ጅምር ነው። ጅምር የሚባለውም ለፍርድ ቤት ምቹ የሆነ ግኝት በመገኘቱና ክስ ለመመስረት የሚያበቃ መረጃ በመያዙ ነው እነዚህ ሰዎች በቁጥጥር ስር የዋሉት። ሌሎችም እንደ ኃላፊነታቸውና እንደፈጸሙት ምዝበራና የሙስና ወንጀል እንደሚጠየቁ ነው የተገለጸው። ከዚህም ጋር ተያይዞ እንግዲህ በተለይ
በአሁን ሰዓት በአማራ ክልል የሚገኙ ናቸው ተብሏል። ሁለቱም ተጠርጣሪዎች በሌሎችም የፋይናንስ ግኝቶች፣ ሌሎች ጉዳዮች ላይ ሰፊ ምርመራ እያደረገ እንደሆነ ነው የክልሉ ጸረ ሙስና ኮሚሽን የተናገረው። እንግዲህ ከዚህ አስከትለው እንደተናገሩት የክልሉ ጸረ ሙስና ኮሚሽን ኮሚሽነር ለምንድን ነው የዘገየው የሚል ጥያቄ መነሳቱ አይቀርም። ይህም ደግሞ በርካታ ድርጅቶች በስሩ ያሉ በመሆኑ ጥረት ኮርፖሬት ረዘም ያለ የምርመራ ጊዜ ፈጅቶብናል ብለዋል። ይህ የምርመራ ጊዜ የወሰደው በጥንቃቄና በተለይ ደግሞ የሚገባቸው ያልሆነ ስራዎችን የሰሩ ሰዎች፣ ተገቢ ያልሆኑ የፋይናንስ እንቅስቃሴዎችን፣ የህግ ጥሰቶችን ያደረጉ ሰዎች በተገቢ ሁኔታ እንዲጠየቁ የሚያስችል ምርመራዎች አስፈላጊ በመሆናቸው ጥንቃቄ የተሞላበት እንትን ምርመራ አድርገን ነው ይሄንን እርምጃ የወሰድ ነው ብለዋል። በመሆኑም ሁለቱ ግለሰቦች በከፍተኛ አመራርነት በመቆየታቸው በቁጥጥር ስር መዋላቸው ነው የገለጹት። ሰለሞን ራይል ፍሬው ከባህር ዳር በገጽታ መስመራችን ላደረሽን መረጃ አመሰግናለሁ።